ሰላም ሰላም፣ የተከበራችሁ እና የተወደዳችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ እንደምታስታውሱት በባለፈው ጊዜ የስድስተኛ ክፍል አካባቢ ሳይንስ መልቀቂያ ፈተና 2015 ላይ የወሰዱትን ወይም ደግሞ 2023 ላይ በኢሮፓያን አቆጣጠር የወሰዱትን ጥያቄዎችን ነው ይዤላችሁ የመጣሁት። ክፍል ስድስት ማለት ነው፣ ከክፍል አምስት ቀጥሎ ማለት ነው። እዚህ ጋር እንደምትመለከቱት የስድስተኛ ክፍል አካባቢ ሳይንስ መልቀቂያ ፈተና 2015 ወይም 2023 ክፍል ስድስት ይላል። ያኛው ላይ እስከ 17ኛ ጥያቄ ተለቋል። አሁን ደግሞ 18፣ 19፣ 20 ሶስት ጥያቄዎችን ይዤላችሁ መጥቻለሁ ማለት ነው። ስለዚህ ጥያቄ ቁጥር 18 ከሚከተሉት አንዱ የሙቀትን እና የከፍታን ግንኙነት ይገልጻል ይላል። ሀሌታ ውሃ ከፍታ ሲጨምር ሙቀት ይጨምራል። ለከፍታ ሲቀንስ ሙቀት ይጨምራል። አመራዋ ከፍታና ሙቀት ግንኙነት የላቸውም። መ ከፍታ ሲቀንስ ሙቀት ይቀንሳል። ስለዚህ ከፍታ በሚጨምርበት ጊዜ ሙቀት ይቀንሳል፣ ከፍታ በሚቀንስበት ጊዜ ሙቀት ይጨምራል ማለት ነው። ሙቀት ይጨምራል። ስለዚህ መልሳችን ምንድን ነው የሚሆነው? ለ ይሆናል ማለት ነው። ለመልሳችን ይሆናል ማለት ነው። ጥያቄ ቁጥር 19 የምስራቅ አፍሪካ የማዕድን አጠቃቀም ተግዳሮት ያልሆነው የትኛው ነው? ሀሌታ ውሃ በቂ መሰረተ ልማት ያለመኖር ተግዳሮት ነው። ይህ ተግዳሮት ነው። በሙያው የሰለጠነ የሰው ኃይል እጥረት፣ ይህም ተግዳሮት ነው። የማዕድን ቁፋሮ ቴክኖሎጂ እጥረት፣ ቴክኖሎጂ የለም፣ ይህም እጥረት ነው። ማዕድናት ተሟጠው ማለቅ፣ ማዕድናት ተሟጠው አላለቁም። ስለዚህ ያልሆነው ነው የሚለው ተግዳሮት ያልሆነ የማዕድናት ተሟጠው ማለቅ ለዚህ ተግዳሮት ሊሆን አይችልም። ስለዚህ መ ነው መልሱ ማለት ነው። ጥያቄ ቁጥር 20 ከሚከተሉት የተፈጥሮ ሀብት መንከባከቢያ ዘዴ ያልሆነው የትኛው ነው? ሀሌታዋ ታዳሽ ኃይሎችን አለመጠቀም። ለመንከባከብ የተፈጥሮ ሀብቶችን ለመንከባከብ ታዳሽ ኃይሎች የምንላቸው አንዷ ፀሐይ ነች። ስለዚህ የፀሐይ ብርሃን ደግሞ የተፈጥሮ ሀብት ከሚባሉት አንደኛው እጽዋቶች ናቸው። እጽዋቶች ደግሞ ምን ይፈልጋሉ? የፀሐይ ብርሃንን ይፈልጋሉ ማለት ነው። ይሄ ከነዚህ ውስጥ ዘዴ ሊሆን አይችልም አለ ሀሌታ ውሃ። ለእጽዋትን መትከል አንዱ ይህ በጣም ኢምፖርታንት የሆነ አስፈላጊ የሆነ ነገር እንደውም ይህ ነው። አመራዋ የተፈጥሮ ሀብትን በአግባቡ መጠቀም፣ ይህም ያለንን የተፈጥሮ ሀብት በአግባቡ መጠቀም አንዱ የተፈጥሮ ሀብት መንከባከቢያ ዘዴ ውስጥ ይካተታል። መ ታዳሽ ያልሆኑ ኃይሎችን አለመጠቀም። ታዳሽ ያልሆኑ ኃይሎችን አለመጠቀም። እነዚህን ታዳሽ ያልሆኑ ኃይሎችን ባለመጠቀም የተፈጥሮ ሀብት መንከባከብ ዘዴ መንከባከብ አይቻልም ማለት ነው። ያልሆነው ነው የሚለው። ስለዚህ እጽዋትን መትከል፣ የተፈጥሮ ሀብትን በአግባቡ መጠቀም፣ ታዳሽ ያልሆኑ ኃይሎችን አለመጠቀም። ይሄ እውነት ነው። ያልሆነው ነው የሚለው። ስለዚህ ይሄ እውነት ነው። ባለመጠቀም እነዚህ ታዳሽ ያልሆኑ ፊውል የሆኑ ነገሮችን ባለመጠቀም የተፈጥሮ ሀብት መንከባከብ ይቻላል። የተፈጥሮ ሀብትን በአግባቡ መጠቀም ትክክል ነው። ይህ እጽዋትን መትከል ትክክል ነው፣ ታዳሽ ኃይሎችን አለመጠቀም የሚለው ይሄ መልስ ሊሆን አይችልም። መልሳችን ሀሌታ ውሃ ይሆናል ማለት ነው። እንግዲህ ጥያቄዎች እነዚህን ይመስላሉ። ከዚህ በኋላም የቀሩትን እንግዲህ እስከ ፈተናው ድረስ ሰርቼ ለመልቀቅና ለመጨረስ እሞክራለሁኝ። እስከዛ ድረስ ግን ለቻናሌ አዲስ የሆናቸው ሰዎች ሰብስክራይብ በማድረግ ቤተሰብ በመሆን ለሌሎችም ደግሞ ለብዙ ሰዎች ጋር ቪዲዮዎቼ እንዲደርስ ላይክ ሼር በማድረግ እንድትተባበሩኝ እያሳሰብኩኝ ለዛሬ ስላዳመጣችሁ እጅግ አድርጌ አመሰግናለሁ። ቴንኪው።